of the kingdom. We are family. We are one. سلام በያላችሁበት ለእናንተ ይሁን የኢትዮ ፋሚሊ ዩቲዩብ ተከታታዮች በሙሉ ሁላችሁንም የከበረ ሰላምታዬን አቀርብላችኋለሁ ሰላምታዬ በያላችሁበት ይድረስ ዛሬም በሌላ መረጃ ወደ እናንተ ብቅ ብያለሁ የዛሬ መረጃ በተደጋጋሚ በውስጥ መስመር የተጠየቅኩት ነው ስለ ፕሪማቹር ኢጃኩሌሽን ነው የምናወራው ይሄ ምንድነው የወንድ የዘር ፈሳሽ ያለ ጊዜው የመፍሰስ የሚል ነው ትርጉሙን ስናየው እንግዲህ በዚህ ጉዳይ ላይ በጣም ብዙ ወንድሞች የተቸገሩበት ጉዳይ ስለሆነ ነው ስለዚህ ጉዳይ የምናወራው ሬሜዲ ያለው ሬሜዲውንም መጨረሻ ላይ እናገራለሁ በተወሰነ ደረጃ ግን ልናቀውና ልንረዳው የሚገቡ መሰረታዊ ነገሮችን ማንሳት ያስፈልጋል ማለት ነው ያለ ጊዜው የዘር ፈሳሽ መፍሰስ የሚለው ነገር ሐሳቡ በጣም ሰፊ ነው የተለያዩ ህክምናዎችም ይደረጋሉ ከስነ ልቦናም ጭምር የሚሰጡ የህክምና አይነቶች አሉ እነሱ እንደተጠበቀ ሆኖ ዛሬ በተወሰነ ደረጃ ስለነዚህ ጉዳዮች እናነሳለን ማለት ነው እንግዲህ መንስኤዎቹ ይሄ ነው ተብሎ በርግጠኝነት ሁሉንም መንስኤ የሚዳስስ ጥናቶቹ በሚፈለገው መጠን በዳሰሱት መጠን መንስኤዎቹ እንደዚህ ነው ተብለው ይቀመጣሉ ሰዎችም ኢንተርቪው በሚደረግላቸው ጊዜ ከሚያሳዩት ባህሪ ተነስተ ከዛ ጸባያቸው ተነስተ ይተነተናል ይቀመጣል እንግዲህ በዋንኛነት የሚጠቀሱ 3 ጉዳዮች ናቸው አንደኛው አካላዊ ችግሮች ሊሆኑ ይችላል መንስኤው ሌላው ኬሚካላዊ ችግሮች ሊሆኑ ይችላሉ እንደዚሁም ደግሞ ስሜታዊ ወይንም ደግሞ የስነ ልቦና ችግር ሊሆን ይችላል እነዚህ ነገሮች የሚያስከስቱት ተብሎ ይታመናል እንግዲህ በአመጋገብ ደግሞ ያለው ነገር እነዚህ ነገሮች የበለጠ እንዲሆኑ የሚያደርጉ የአመጋገብ ሁኔታዎችንም እንመለከታለን እንግዲህ በአብዛኛው ከ30% እስከ 40% ያሉ ወንዶች በዚህ ችግር ተጠቂ ነው የሚሆኑትና በጣም ለወንዶች እጅግ በጣም ከባድ ከሚባሉ ነገሮች ወይንም ህመሞች ብለን ልንወስድ እንችላለን ወይም ችግር ብለን ልንወስድ እንችላለን አንዱ የሆነው ይሄ የዘር ያለ ጊዜ መፍሰስ ወይንም ደግሞ የተፈለገውን ውጤት ሳያመጣ የዘር መፍሰስ ብለን ልንወስደው እንችላለንና ለወንዶች በጣም ከባድ ነው የሚሆነው የብዙ ትዳርም መፍረስ የብዙ ፍቅረኛሞች መለየትም አንዱ ምክንያት ተደርጎ ነው የሚወሰደው እንግዲህ ይሄ አካላዊ ችግር ነው ብለን ስናነሳ ትልቁና ዋንኛው ችግር የብልት መቆም ችግር ነው ይሄ ደግሞ ብዙ ጊዜ ከሆርሞኖች ጋራ የሚያያዝ ነው በተለይም በአንጎል ውስጥ የጾታዊ ፍላጎትና ደስታን የሚፈጥሩ ኬሚካሎች አለመኖር ወይንም ደግሞ አለመፈጠር አንዱ ችግር ለዚህ ለአካላዊ ችግር የመጋለጥ ሁኔታ አለ ይሄ ደግሞ ለመነቃቃት በጣም ስሜታዊ ሊሆን ይችላል አንዳንዴ ለመነቃቃት በጣም ስሜታዊ ከመሆኑ የተነሳ ፍሰቱ ሊመጣ ይችላል አካላዊ ስንል አንዱ የሚጠቃለለው ይሄ ነው ግን ይሄ በተለይ በአንጎል ውስጥ ያለው የጾታ ፍላጎት ኬሚካላዊ ፍሰት እጅግ በጣም ወሳኝ የሆነ ነው ይሄንን ነገር ብዙ ጊዜ የማናስተውለው በተለይም የሴክሹዋል ኢንተርኮርስ ወይንም ፎርኖግራፊ የምንመለከት ከሆነ ይሄ ነገር ሁሉ ጊዜ ስሜታችንን ለማነሳሳት ስንፈልግ የግድ ያንን ፊልም ማየት ወይንም ያንን ፎቶ ማየት አስፈላጊ ወደሚሆንበት ደረጃ በመንመጣበት ጊዜ በዚህ በአንጎላችን ውስጥ የሚፈሰው ኬሚካላዊ ፍሰት ተጽዕኖ ውስጥ ይገባል ለግድ ያ ሰው ግብረ ስጋ ግንኙነት ለመፈጸም ብልቱን ለማነሳሳት መሳሳም ለሱ ምንም ሴንስ ላያደርግለት ይችላል ይሆናል ከዛ በኋላ በተለይ አዲክትድ በሚኮንበት ጊዜ ላይ ከሴት ጋር መሳሳሙ መተሻሸቱ ይሄን ያህልም ስሜቱን ሊያነሳሳው ይችላል የግድ ምንን ይፈልጋል ፎርኖግራፊን ማየት ይፈልጋልና በእንደዚህ አይነት አዲክትድ የሆናችሁ ሰዎች
የመጀመሪያው ነገር ከእንደነዚህ አይነት ፍላጎቶች የመውጣትን ሁኔታ ማዘጋጀትና መመቻቸት አለባችሁ። ስለዚህ አካላዊ ሲባል በጣም በርካታ የሆኑ ነገሮችን ልናነሳ እንችላለን። በዋነኛነት ግን የወንድ ብልት የመቆም ችግር ነው ወይንም ስንፈተ ወሲብ ብለን የምናነሳው ነገር ነው የሚሆነው። ሌላው ለመነቃቃት ደግሞ በጣም ስሜታዊ መሆኑ አንዳንዴ ገና የሴቷን ባቷን ባየ ጊዜ ሰውየው የዘሩ ፍሬ ሊወጣ ይችላልና ስሜታዊነቱ በጣም መነቃቃትና ለዛ ነገር በጣም ስሜታዊ መሆን አንዱ የሚፈጠረው ችግር ነው። በተለይ ደግሞ በሁለተኛነት የሚነሳው ይሄ ስሜታዊ ወይንም የስነ ልቦና ችግር ነው። ትልቁ ትኩረት ማድረግም እና መነጋገርም ያለብን እነዚህ ቅድም የገለጽናቸው ችግሮች እንደተጠበቁ ሆነው በተለይ ስሜታዊ ወይንም ደግሞ የስነ ልቦና ችግር የምንለው ላይ ብዙ ጊዜ በህክምና ረጅሙን ጊዜ የሚወስዱት የህክምና እንትኖች ይሄ ነው። የሰውን ስነ ልቦናዊ ሁኔታዎችን ማስተካከል የሚለው ላይ ማለት ነው። ለዚህ ትልቁ ነገር አንዱ ጭንቀት ነው። ጭንቀት እኔ ብቃት የለኝም ብሎ ማሰብ፣ እኔ ለዚህ ነገር በቃ በፍጥነት ነው ላስደስታት አልችልም የሚለው ነገር ጭንቀትን በጣም በሰፊው ማዳበር ራሱ ለሴክሹዋል ኢንተርኮርስ ዝግጁነትን ይቀንሳል። እና አንዱ ለእንደዚህ አይነት ችግር የሚያጋልጠን በውስጣችን ያለው የጭንቀት ሁኔታ ነው። ሌላው የመረበሽ ስሜት፣ ከዚህ ከጭንቀቱ ጋር ተያይዞ መረበሽ፣ አላስደስታታለሁ አላስደስታትም፣ ሊያመልጠኝ ይችላል፣ ቶሎ ላላስደስታት ይችላሉ የሚለው ጭንቀት በራሱ አንዱ ችግር ነው የሚሆነው። ሌላው በራስ ያለመተማመን ነው። እነዚህ ሁሉ በዚህ ውስጥ ሊካተቱ ይችላሉ። በራሴ መተማመን፣ እኔ ማስደሰት ይችላሉ፣ ብቃት አለኝ፣ ጎበዝ ነኝ ብሎ ራስን ለራስ ያለውን ሞራል አለመነሳሳት አንዱ ችግር ነው ተብሎ ይወሰዳል። እውነትም ነው፣ ከባድ የሆነ የስነ ልቦናዊ ውድቀት ነው ሰው በራስ መተማመኑን ሲያጣ ማለት ነው። ሌላው የጥፋተኝነት ስሜት፣ የመጀመሪያ ቀን ላናስደስት እንችላለን እና ሁለተኛውም ቀን እንደዛ ጥፋት እንዳጠፋን ተደርገን ልንታሰብ እንችላለን። በእርግጥ በዚህ ጊዜ የሴቶቹም አስተዋጽኦ ትልቁን ሚና ይወስዳል። ያንን ሰው እንደተደሰቱ ጎበዝ እንደሆነው ከመንገር ይልቅ በተቃራኒ የሆነ ንግግር፣ አንተ ወንድ ነህ ወይ የማትረባ ከወንዶች ትቆጠራለህ ወይ አላስደሰትከኝም፣ በጣም ተበሳጭቻለሁ የመሳሰሉ የበለጡ ስብርብር አድርገው የሚያስቀሩ ቃላቶች የወንዱን ስነ ልቦናዊ ጉዳት ከፍተኛ ያደርጉታል እና ላይነሳ ሁሉ እንዳይችል አድርገን ልንሰብረው እንችላለን እና ሴቶችም ከፍተኛ ሚና በዚህ ጉዳይ ላይ ይኖራቸዋል እና ይሄ በተለይ የጥፋተኝነቱ ስሜት ከመጣ ከዛ በኋላ ወንድ ልጅ ለመነሳት እጅግ በጣም ከባድ እየሆነበት ይመጣል። ሌላው እንግዲህ የምናየው የግንኙነት ችግር ነው። ግንኙነት ለማድረግ ብቃት ያለመኖር፣ ፍርሃት የመኖር፣ በግንኙነት ወቅት ላይ ደግሞ በትክክለኛ ግብረ ስጋ ግንኙነቱን የመፈጸም ብቃትን ማጣት፣ በተለይም ሴቶቹ ኦቨር በሚሆኑበት ጊዜ ወንዱ ቀዝቀዝ ማለት እና ሴቶቹ የሚያሳዩት ነገር እሱን የሚረብሸው አይነት ስሜት ውስጥ መግባት፣ እንደነዚህ የግንኙነት ችግሮች ምናልባት ከፍተኛውን ሚና ሊወስዱ ይችላሉ። ሌላው የመንፈስ ጭንቀት ነው። እነዚህ የመንፈስ ጭንቀት ያልናቸው ከላይ የዘረዘርናቸውን በሙሉ አካተው የሚይዙ ነገሮች ናቸው። ኤኒዌይ በመንፈሳዊ ወይንም በዚህ በሳይኮሎጂካል ያለውን ነገር ራሳችንን እንደ ብቁ ትክክለኛ እንደሆነን አስበን መቁጠር ካልቻለን እና የትላንትናው አለመሳካት ዛሬ ማይሳካም ብለን መቁጠራችን አንዱ እንደዚህ አይነት ችግሮችን ያመጣል። አንዳንድ ሰው ደግሞ ዝም ብሎ ከሚገባው በላይ ሴንሲቲቭ ከመሆኑ የተነሳ ኢጃኩሌት ሊያደርግ ይችላል እና ብዙ ጉዳቶችን ስነ ልቦናዊ ጉዳቶችንም የሚያስከትለው በዚህ የተነሳ ነው። እንግዲህ የወንድ ዘርን ለማዘግየት ወይንም ለመገደብ ምን ብንጠቀም በጣም የተሻለ ይሆናል፣ ምን እናድርግ የሚለው ነገር በጣም አስፈላጊ ነው የሚሆነው። በህክምናው የተለያዩ ህክምናዎች ይሰጣሉ፣ የስነ ልቦናን ጭምር ህክምናዎች ይደረጋሉ። ዛሬ ግን ለእናንተ በጣም ሲምፕል የሆነ ሁለት ነገሮችን እናገራለሁ። አንደኛው ሪሜዲው ነው፣
ሁለተኛው ግን አመጋገብ ነው የወንድ ልጅን የዘርፍሬ ጥንካሬ እንዲኖረን ካስፈለገ አመጋገባችን ላይ በጣም ወሳኝ መሆን መቻል አለብን የመጀመሪያው ነገር ወንድ ልጅ ስፖርታዊ እንቅስቃሴዎችን የአካል ብቃት እንቅስቃሴዎችን ማድረግ በጣም ይጠበቅበታል የመጀመሪያው ነገር እሱ ነው የአካል ብቃት እንቅስቃሴ የማያደርግ ሰው የልብ ምቱ የተዛባ ነው የሚሆነው የልብ የርጭት ሁኔታው በጣም ደካማ ነው የሚሆነው ስለዚህ የልባችንን ጤና የደማችንን ጤና በአግባቡ መጠቀም ይኖርብናል እንደሚታወቀው ሴክስ በመናደርግበት ጊዜ ላይ ብልቶቻችን የወንድ ብልቶች እንደምታውቁት አጥንት አይደለም ያለው የፕሬሸር የደም ግፊት ነው ያንን ነገር በጣም ጠንካራ የሚያደርገው ስለዚህ የደም ግፊት ማነስ ሲመጣ የደም ወደ ብልታችን ያለ መምጣት ችግር ሲመጣ የሚከሰት ፕሮብሌም ነው ስለዚህ እነዚህ ነገሮች አመጋገባችን ላይ የቱ ጋር ነው የተሳሳተ ነው የሚለውን ነገር ማሰብ ተገቢ ነው አንደኛውና ዋንኛው ወተትና የወተት ተዋጽኦዎች ናቸው በዚህ ውስጥ በተለይም ቂቤ የሚባለው ነገር የወንድን የዚህን ፍላጎት የሚገድል ነው የሚያሳንስ ነው ስለዚህ በምንም አይነት መልኩ እንደነዚህ ቂቤ መሳሰሉትን ንግቦችን ካለመመገብ ራሳችንን ማስወገድ አለብን ሌላው በጣም አብዝተን የምንጠቀመው ጣፋጭ ነው ጣፋጭ በሚበላበት ጊዜ በብዛት የወንድ ብልት በጣም ደካማ ነው የሚሆነው ስለዚህ ጣፋጮችን ሙሉ ለሙሉ ማስወገድ ያስፈልጋል ሌላው ጫት መቃም ነው ጫት የወንድን ብልት በሳይዝም ከማሳነስ አልፎ የዘርፍሬንም የሚጎዳ ትልቅ ችግር ነው ስለዚህ እንደነዚህ አይነት ፕራክቲሶች ካሉን ሙሉ ለሙሉ ማስወገድ ተገቢ ነው የሚሆነው እንግዲህ በአመጋገብ በደማችሁ አይነት የተከለከሉትን አስወግዱ የተፈቀዱትን ምግቦችን ተመገቡ ውጤታማ ያደርጋል ሌላው የምንጠቀመው ውጫዊ ነገሮችን ነው በውጫዊ ነገሮች ላይ ሬሜዲ ብዬ የምነግራችሁ አስተማማኝና በትክክለኛው መንገድ የሚሰራ ነው የሚያስፈልጋችሁ ሁለት አይነት ዘይት ያስፈልጋችኋል የመጀመሪያው የቅርንፉድ ዘይት ያስፈልጋል የቅርንፉድ ዘይት ያስፈልጋል ሁለተኛው የኬሪየር ኦይልስ ብለን የምንጠራቸው ውስጥ አንደኛውና ጥሩ የሚሆነው የሰሊጥ ዘይት ነው እነዚህ ሁለት ዘይቶች በጣም ወሳኝ ናቸው ለዚህ ጉዳይ ላይ ማሳጅ ነው የምናደርገው የቅርንፉዱን አንድ ጠብታ እናደርጋለን የሰሊጡን ደግሞ እንደዛው አንድ ወይንም ሁለት ጠብታ ወይንም ሶስት ጠብታ ማድረግ እንችላለን የቅርንፉዱ ግን ከአንድ ጠብታ በላይ ማድረግ አይጠበቅብንም ከሶስት ጠብታ የሰሊጥ ዘይት ጋራ በደንብ እንቀላቀለውና ያንን ብልቶቻችንን ምን ማድረግ ነው ማሳጅ ማድረግ ነው በተለይ ጫፉ አካባቢ ላይ በደንብ ማሳጅ ለ15 ደቂቃ በደንብ አድርገን ማሳጅ በተደጋጋሚ ይሄን ችግር እስክንወጣው ድረስ ማሳጅ ማድረግ በጣም ተገቢ ነው ለስንት ደቂቃ ነው ያልኩት ለ15 ደቂቃ ማለት ነው እነዚህን በተደጋጋሚ ስናደርጋቸው የዚህ አይነት ችግሮችን በቀላሉ መወጣት እንችላለን ማለት ነው ቅርንፉድ ዘይቱን ካበዛችሁት በጣም ሊያቃጥላችሁ ስለሚችል ከዛ ከአንድ ጠብታ በላይ ማድረግ አይጠበቅባችሁ መጠንቀቅ አለባችሁ ስለዚህ አንድ ጠብታ ሶስት ጠብታ ወይንም አራት ጠብታ ማድረግ ትችላላችሁ የሰሊጡን ዘይት በዛ ማድረግ ነው ጥሩ የሚሆነው እሱን አድርጋችሁ በደንብ አድርጋችሁ ለ15 ደቂቃ ማሸት ነው ከዛ በኋላ መታጠብና መተው ነው እያላችሁ በየቀኑ ይሄንን የምታደርጉ ከሆነ ስንፈቴ ወሲቡ እየተስተካከለ ጥሩ ደረጃ ላይ ሴንሲቲቪቲው እየተስተካከለ ይመጣል የሚረብሸውን ሰውነታችሁ ውስጥ ደግሞ የሚረብሸውን የምግብ አይነት በትክክለኛው አመጋገብ ራሳችሁን መደገፍ ያስፈልጋችኋል የሚለውን መርሳት የለባችሁ ከዛ ደግሞ የመጨረሻው ማስጠንቀቂያም ጭምር ከፎርኖግራፊ ራሳችሁን ሙሉ ለሙሉ ነፃ ማውጣት አለባችሁ በቃ እሱን ካላየው ይሄ አይሆንም የሚለውን ነገር መተው አለባችሁ ስለዚህ ማስተርቤሽን እና ፎርኖግራፊ ሙሉ ለሙሉ እርግፍ አድርገን ከተውን በራሳችን ደግሞ የመተማመን ብቃታችንን ከጨመርን እንደገናም ደግሞ በሰጧችሁ በእነዚህ ዘይቶች ራሳችሁን ካገዛችሁ በትክክለኛ የምትፈልጉትን ውጤት ማግኘት ትችላላችሁ ማለት ነው
እንግዲህ ለዛሬ ይጀላችሁ የቀረብኩት ይሄንን ይመስላል። ጥያቄ ካላችሁ በዩቲዩብ ላይ መጻፍም ትችላላችሁ፣ በዋትስአፕም ላይ በግሌ ማነጋገር ትችላላችሁ በዚህ ችግር ያለባችሁ። ስለዚህ ይሄን ተጠቀሙ፣ በጣም ተወዱታላችሁ። መልካም ጊዜ ሆነላችሁ። Of the kingdom, we are family, we are one.